ጓደኛዬ አስተማሪ አስመላይ ነው ነው ያልሽ። አስተማሪ 3 ዓመት አስተምሬያለሁ። ምን ስፕሊት? አራ አሪ ባባ ማለት ነው። አሪ አስተማሪ። ኦ ናይስ፣ በጣም አሪፍ። ዋዳ ዩኒቨርሲቲ ተመረቅ። እሺ፣ ዋው። አሁን በጣም ስለ ሜሪ ጉዳይ በስሱ ብናወራ ደስ ይለኛል። አውስትራሊያ መግባት ትፈልጋለህ አትፈልግም? የኔ ጥያቄ እሱ ነው። አይደለም ድራ ሪገርል ፍሬንድ አለች። ኦኬ፣ ገርል ፍሬንድ ቪዛ አላት የላትም? ውጭ ነው የምኖረው እሷ። ሰነድ ቪዛ ነው ያላት። እንዴት አልወሰደችም እስካሁን? አይ ገና ከተጣበሰ ሆነ መጣበት በሁለት ዓመት ማ ሄደዛ ልጅ ላ ትወልዳለ። Hey bro, who's the most beautiful woman in the world? Has to be a Somali woman. The way God created them, so beautiful, it's filled with the heart, with the eyes, and the soul. Beautiful. Woo! አባቱ ስማ ልንገርህ፣ የገጠር ሴት ዳቦና የከተማ ሴት ዳቦ እጅግ በጣም ይለያያል። የገጠር ሴት ዳቦ አንዴ ተፈጥሮ ጭስ፣ አንዴ ኩበት ጭስ፣ አንዴ ዝናቡ፣ አንዴ አቧራ ሲቅም ነው የሚለው። ፓንት የሚባል ነገር አያቅም፣ የተፈጥሮ እንደወረደ ነው። የከተማ ሴት ዳቦ ጋና አንዴ ቅባቱን፣ አንዴ ሎሽኑን፣ አንዴ ዘይቱን፣ አንዴ ፓንቱን ሲቀባባ ስለሚውል ገና ሳትቆምበት ያንዳልጣል። እዚህ ጋር ስድብ አያስፈልግም፣ እውነት ስለሆነ ዩሮፕ ልላክ? እላካለሁ ጌታ ሆይ። አሜሪካ ልላክ? እላካለሁ ጌታ ሆይ። ካናዳ ልላክ? እላካለሁ ጌታ ሆይ። ጋምቤላ ልላክ? ሰው ተካለሁ ጌታ ሆይ። ሄሎ ቢሊቲ፣ ሻማ ገዝተህና ማብራት ጠፍቷል እንዴ? ታዲያ ቆይ ማብራት ከጠፋ ሻማው እንዴት ነው የሚሰራው? ማን ልጅ አበደ እንዴ? ትንሹ ወንድምህ በእንግሊዘኛ ጫማ ምንድን ነው ተብሎ ተጠይቋል። ምንድን ነው? የግራ ነው ወይስ የቀኝ? እንዴ ይሄ ልጅ ክላስ አልገባህም እንዴ? ዛሬ የት ነው ያለኸው? ወይ አልሰማሽም እንዴ? ያ ማትስ አስተማሪያችን እኮ ሞተ። ነፍሱን ይማረው። ነገ ትሄዳለህ? አዎ ከተሻለው። ወይኔ ፈጣሪ፣ ደግሞ ቤት ስመጣ በሱ ወጥ ሰርተሽ ጠብቅኝ። እሺ ምሳ። እንዴ አንተ አብድሃል አብድሃል። የጓደኛህን ስልክ ስጠኝ እስኪ ላናግረው። እሺ ሰጥሻለሁ። እንዴ ስልኬን! ማሚ ስልኬ ተበላው። አሎና። አሎ። ኤዋ ቦንሷ። وانا بايدك اكسسوار كيفك؟ الحمد لله. مدرو كوچرا، you are lucky to see me in life. Hold on. እንደናንተ በልምድ አዋላጅ ዛቤን አዘንኩላችሁ። ወይት እንደናንተ በልምድ አዋላጅ አሪቲና ምንድነው የሚያረጉት ሲወልዱ? አሪቲና ጤናዳም እዚህ ጋር ጤናዳም እዚህ ጋር አሪቲ ያረጋው ነው የሚያሰልዱት። እኔ እንደዛ አልተወለድኩም። ቦሌ ኦሎምፒያ ላይ በፕራይቬት ነርሶች ፕራይቬት ሆስፒታል ቤቢ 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 ካም ታብይ የተወለድኩት። ቤቢ ካም ኦን ካም ኦን ቤቢ ታብይ የተወለድኩት። እንደናንተ ጤናዳምና አሬቲ ባረጉ ሴቶች ግፊ ግፊ ታብይ አልተወለድኩም። አረ እባክሽ አትንገብገቢኝ። አልበላ አንተን አላቀህም። እስቲ ተነስና ውጣ አድርግልኝ በእናትህ።
ራስ ተነስተሽ ጨምሪ ምን አለበት ባክ ዝም በይ በእናትሽ ራስ ያረጋለሁ እሺ አንቺ አምሻል እንዴ ስታስጠላ በእናትሽ ሰላም እንዴት ናችሁ? ጋይስ እዚህ ጋር ጂጂ ለማድረግ ወይም ደግሞ ሌላ ነገር ለማለት አይደለም የመጣሁት። ጀስ እዚህ ጋር ማየት ያለባችሁ ነገር ነው። ከሴት ልጅ ጋር ሆኖ ከሴት ልጅ ጋር በቱታ ፈታ እንደሚል ወንድ ሪስክ ቴከር የለም ይባላልና ጀስ እውነት ነው እሱ የለበሰው ነገር እዩት ደን ፈታ ይያሉ ነው ደስ ይላል ግን ምን አይነት ሪስክ እንደወሰደ ለማየት ሞክሩና just follow አርጉ ላይክ አርጉ እንደዚህ አይነት ቪዲዮዎች እናንተ ጋር ይሆናሉ ግን እዚህ ጋር ያለው ነገር በደንብ ቼክ አርጉና ግን አይደገም አይደገም ደስ አይልም ላይክ ወለ ወሽከ አንድ ፍሬ ህፃን ልጅ በእንግሊዘኛ ምን ይባላል? አንድ ፍሬ ህፃን ልጅ በእንግሊዘኛ? አዎ one fruit baby አሉ አቤት ሰላም አንድ ጥያቄ ልጠይቅ ነበር ጠይቅኝ ተማረ ለመሽ ነው ዛሬ በጠይቀ ጥያቄ እንግሊዘኛ ነው እንግሊዘኛ ጥያቄ አዎ እንግሊዘኛ ጥያቄ እሺ አንድ ፍሬ ህፃን ልጅ በእንግሊዘኛ ምን ይባላል አንድ ፍሬ ህፃን ልጅ በእንግሊዘኛ አዎ one fruit baby No. No. ያን ቴዲሻ ሸቢ ገብታ እኮ ነው ቴዲ አፍሮ ከማማ ላይ ዱቅ ብሎ ያታል ሱይ አንቺ ነሽ እንዴ ቴዲ አፍራ የታለ አፍራሽ የታለ ከምከማሽ ነው እንስ ተአፍራለሽ ደሞ ጃብለሽ ነው ዘፈንሽ አሉ ዋ ሎዚ ስርቤትን በበስበስ ነው እንዴ የምትፈልጊ ለሞጣት ከፈልግሽ ከፊቱ አጭምሪና አጃብለሽ ዘፈኝ ዋ ምን ተመስላለች እቺ ቴጂናው ብዬ ጭኔን ባንተርሰው እግሬን ከፈት አርጎ አንጀቴን አራሰው ኦ ማይ ጋድ No. በጣም አልጋ ላይ ጎበዝ ከሆነች ወንዱ ይደነግጣል። በፈለኳት ይዞ አበሻ ወንድ ቀልቡ ነው የሚገፈፈው። ሁሉም ይያልቁ አይደል? ቀልቡ ግፍፍ። እቺማ ዱርዬ ናት፣ እቺማ ወሮ በላ ናት ይላል። ሌላ ዜጋ ግን እንደዛ ብትሆነለት ወዲያው ነው ቀለበት ጥንቡቅ የሚያረግባት። እንዶች ምን ይሻላችኋል? አንዷ በቃ አብረን ካልተኛም ብሎ ጨቀጨቀኝ አለች። ጨቀጨቀኝ ከዛ
በቃ እንዲፋታኝ እሽብዬ እሻልኩት አለች። ከዛ ልክ እሽብዬ እንዲ አልቀለኝ ይድናለች። በቃ አልቀለይ ወጣን መተሻሸት ምናምን ልክ ስንጀምር ጨረሳለችኝ። ወንዶች አቅማችሁን አውቃችሁ አርፋችሁ ቁጭ በሉ። ሴቶችን አታስቸግሯቸው። በቃ ማችል ከሆነ አታስቸግሮት ወይኔ።